የብሔራዊ አስቸኳይ ጊዜ አዋጅ ቁጥር 14046 እየተባለ የሚጠራውና በኢትዮጵያ ላይ ስለተጣሉ እገዳዎችና ክልከላዎች የሚገልጸው መመሪያ ከዛሬ ጀምሮ ለተጨማሪ አንድ ዓመት ስራ ላይ እንዲውል የባይደን አስተዳደር ወስኗል። በዚህ መመሪያ በኢትዮጵያ አመራሮች ላይ ማዕቀብ እንዲጣል የሚያዝ ሲሆን በእነዚህ የኢትዮጵያ መንግስት ባለስልጣናት ላይ የመንቀሳቀስና ሌሎች አይነት ማዕቀፎች የሚጣለውም በፈጸሙት አሰቃቂ የሰብአዊ መብት ጥሰትና በፈጠሩት ሰብአዊ ቀውስ ምክንያት ነው። የአሜሪካው ፕሬዝዳንት ባይደን ይህንን ኤክስኪዩቲቭ ኦርደር እንደ ፈረንጆቹ አቆጣጠር መስከረም 17 ቀን 2021 ነው የወሰኑት። በትግራይ የተካሄደውን ጦርነት መነሻ በማድረግ የተፈጸመው መጠነ ሰፊ የሰብአዊ መብት ጥሰት ከእነዚህ ጥሰቶች መካከል ዘርን መሰረት ያደረገ የመብት ጥሰት፣ ለትግራይ ህዝብ የሰብአዊ እርዳታ እንዳይደርስ መከልከል ወዘተ የአሜሪካን ብሔራዊ ጥቅምና የውጭ ዲፕሎማሲን የሚጎዳ ሆኖ ስላገኘው ነበር የባይደን አስተዳደር ማዕቀብ ለመጣል የወሰነው። ይህ ውሳኔና መመሪያ ለሚቀጥለው አንድ ዓመት ስራ ላይ እንዲውል መወሰኔም አስታውቃለሁ ብለዋል ፕሬዝዳንት ባይደን። ትላንትና በፈረንጆቹ ሰፕቴምበር 7 ኤክስኪዩቲቭ ኦርደሩ ለቀጣዩ አንድ ዓመት እንዲቀጥል መወሰኑን ያስታወቀው የነጩ ቤተ መንግስት በኢትዮጵያ መንግስት በኩል በአሜሪካ ብሔራዊ ጥቅምና ዲፕሎማሲ አደጋ የደቀነ በመሆኑ ነው ማዕቀቡ እንዲቀጥል የወሰነው ብሏል። ስለሆነም የብሔራዊ አደጋ ጊዜ መመሪያ ኤክስኪዩቲቭ ኦርደር 14046 በፈረንጆቹ መስከረም 17 ቀን 2021 የታወጀው እስከ መስከረም 17 ቀን 2023 እንዲቀጥል ተወስኗል ብሏል የነጩ ቤተ መንግስት። በ2021 በወጣው የማዕቀቡ መመሪያ መሰረት የአሜሪካ መንግስት በትግራይ የተቀሰቀሰውን ጦርነት በተኩስ አቁም በማቋረጥ ወደ ፖለቲካዊ መፍትሄ እንዲያመራ እንደሚሰራ፣ የኤርትራ ኃይሎች ከኢትዮጵያ እንዲወጡ፣ የኢትዮጵያ አንድነት የግዛት አንድነትና መረጋጋት እንዲረጋገጥ የአሜሪካ መንግስት እንደሚሰራ ይጠቁማል። በግጭት ማቆም ስምምነት ለሁለት ዓመታት ያክል የተካሄደው ደም አፋሳሽ ጦርነት ቢቆምም በፕሪቶሪያው ስምምነት መሰረት የፌዴራል መንግስት በትግራይ ህዝብ ላይ በተለይም በኢሮብ ወረዳ አሁንም ግድያ፣ የሰብአዊ መብት ጥሰት፣ አስገድዶ መድፈር እየፈጸመ ያለው የኤርትራ ሰራዊት ማስወጣት አልቻለም። በቅርቡ አምነስቲ ኢንተርናሽናል ይፋ ያደረገው ሪፖርት ያለ ፍርድ የሚፈጸመው የነጻ ግድያዎች፣ አስገድዶ መድፈሮች፣ ጾታዊ ባርነትና የጅምላ ግድያዎች በኤርትራ ኃይሎች በትግራይ ተፈጽመዋል። ይህም የፕሪቶሪያው ስምምነት ከተፈረመ በኋላ ነው እየተፈጸመ ያለው። እነዚህ በኮኸብ ጽባህና እንዳ ማርያም ሸዊቶ መፈጸማቸው ሪፖርቱ ያመለክታል። የኢትዮጵያ መንግስት በትግራይ ላይ የከፈተው ጦርነት ኢትዮጵያን ብቻ ሳይሆን የአፍሪካ ቀንድን ሰላም የሚነሳ እጅግ አደገኛ ጠንቅ ስላለ የፕሪቶሪያው ስምምነት ሙሉ ለሙሉ መተግበር እንዳለበት አሜሪካ በተደጋጋሚ ገልጻለች። የኤርትራ ኃይሎች ከትግራይ አልወጡም፣ አሁንም የጦር ወንጀሎችና የሰብአዊ መብት ጥሰቶች በከፋ መልኩ እየፈጸሙ ይገኛሉ። በፕሪቶሪያው ስምምነት መሰረት የትግራይ ግዛታዊ አንድነት ገና አልተከበረም። የትግራይ ጊዜያዊ መንግስት የክልላዊ መንግስት ቁመና እንዳይኖረው ተደርጓል። ከምዕራብ፣ ከደቡብ፣ ከምስራቃዊ ዞን፣ ከማዕከላዊና ከሰሜን ምዕራብ ትግራይ የተፈናቀሉ ወደ ቀያቸው አልተመለሱም። በፕሪቶሪያው የግጭት ማቆም ስምምነት እነዚህን እንዲፈጸሙ ኃላፊነት የተሰጠው የፌዴራል መንግስቱም ቢሆን የተለያዩ ሴራዎችን በመጠንሰስ እንዳይፈጸሙ አድርጓል እየተባለ ነው።